በግብርና ስራ የአርሶ አደሩ ምርትና ምርታ ከማሳደግ ረገድ በመስኖ የታገዘና ከዝናብ ጥገኝነት የተላቀቀ የእርሻ ስራ መከናወን ለዘርፉ ድገትና ለውጥ ፋይዳው የጎላ ነው ከዚህ መነሻ የደቡብ ክልል መስኖ ተቋማት ልማት አስተዳደር ኤጀንሲ የአርሶ አደሩን የመስኖ ተጠቃሚነት ለማሳደግ በልዩ ትኩረት እንደሚሰራ የገለጹት የተቋሙ ምክትል ኃላፊ ከሀሳውን ወልደ ጊዮርጊስ በክልሉ ወደ 46 ሄክታር መሬት በመስኖ እየለማ ነው ብለዋል አሁን ላይ ወደ 46 የሚሆን ሄክታር በመስኖ እየለማና በአርሶ አደሩም በህብረተሰቡም ላይ የምርትና ምርታ ላይ እያገለገሉ እንዳሉ የእኛ አህዛዊ መረጃዎች ያሳያሉ በጥቅል ሲታይ በመስኖ አሁን ለምቷል ብለን የምናስበው መሬት ከ10 ርት ብዙም የዘለል አደለም በዘንድሮ አመት ወደ 42 የሚሆኑ የመስኖ ተቋማትን በመገንባት ላይ ነው ያለ ነው እስከዚህኛው ስድስት ወር ወደ አምስት የሆኑ ተቋማትን አገልግሎት ወደ አገልግሎት ለማስገባት ተሞክሯል በክልሉ በወላይታ ዞን የብላቴ ወረዳ ና በስልጤ ዞን የላንፍሮ ወረዳ አርሶ አደሮች ከዝናብ ጥገኝነት ተላቀው በመስኖ የግብርና ስራቸው ማከናወን በመቻላቸው ተጠቃሚነታቸው ማደጉን የገለጹት ከዚህ በፊት መስኖ ሳይጀምር በፊት የሚንሰራው በአመት አንዴ ነው አሁን ደግሞ እየለወጥን ነው በአመት ሶስቴ እየሰራን ነው በዚህ በዚህ በአንድ አስርም ኩንታንስ እንዴ እናነሳ ነበረ ከዚህ በፊት መስኖ ሳይት አሁን ደግሞ ያን ስናሳላው ወደ 30 ኩንታል እየተዛዋወረ ነው በመስኖ አብዘኛ እኛ በአመት ሶስት ጊዜ እናመርታለን በመስኖ ከመስራት በፊት በዝናብ ጥገኛ ሆኜ በአመቱ ሁለት ጊዜ ማምረት አልቻልኩም ተቋሙ የአርሶ አደሩን የመስኖ ተጠቃሚነት ከፍል ለማድረግ ከ60 ሚሊዮን ብር በላይ በሆነ ወጪ ዘጠኝ ታላላቅ የመስኖ ፕሮጀክቶችን የጥናት ስራ ማከናወኑን የገለጹት አቶ ካሳሁን ከተጠኑት ውስጥ ሁለት ፕሮጀክቶች ከ36 ቢሊዮን ብር በላይ በሆነ ወጪ እየተገነቡ መሆኑን አብራርተዋል እነዚህ ማለት እንግዲህ ሁለቱም የሚደገፉት በጀታቸው ሙሉ በሙሉ በፌዴራል መንግስት ነው አጠቃላይ በጀታቸው ከ36 ቢሊየን ብር በላይ ነው ወጪ የሚደረግ ቸ በስልጤ ዞን የሚገኘው የካሊድ መስኖ ሁለተኛው ደግሞ ወላይታ ዞን ላይ አሁን የተጀመረው የወይቦ ግድብ ነው በእነዚህም ፕሮጀክቶች ከሰባ ሺህ ህዝብ በላይ ተጠቃሚ የማህበረሰብ ክፍልን ተጠቃሚ ማድረግ የሚችሉ ፕሮጀክቶች ናቸው አርሶ አደሮችን በመስኖ በመታገስ ሀገሪቱ ከውጭ የምታስገባውን ስንዴ በሀገር ውስጥ ምርት ለመሸፈን ና ሀገሪቱን ከተረጅነት ለማውጣት በልዩ ትኩረት እንደሚሰሩ አረጋግጠዋል እኛ መዝራት ያነሳሰ አንደኛ የውጭ ጫና ራሱ በከረጢት ሲንዴ እኛን ጫና ለማድረግ በማሰባቸው መስኖ ውሃ እያለ ሲንዴ በሀገራችን ማምረት የሚችለ በጥናት ተረጋግጦ እስከመጣ ድረስ ይህ ማሳ ትንሽ በመሆኗ ነ ያለ ጠቃላይ ማሳ ብሸፍንና ሰፋፊ እርሻዎችን በመጠቀም ብንሰራ እኔ ይህን ሀሳብ በጣም እደግፋሉ እንደ ክልሉ መስኖ ተቋማት ልማት አስተዳደር ኤጀንሲ መረጃ በክልሉ በመስሎ ሊለማ የሚችል ከአንድ ሚሊዮን ሄክታር መሬት በላይ ያለ ሲሆን ከዚህም ውስጥ አስር በመቶ የሚሆነው መሬት ብቻ በመስኖ እንደ ለማ ነው የተገለጸው ዘገባው የደቡብ ክልል ውሃ መስኖ እና ማዕድን ልማት ቢሮ የሚዲያና ኮሚኒኬሽን ዳይሬክቶሬት ነው